የሽንዲ ከተማ 02 ቀበሌ ነዋሪ ነኝ። ታዲያ ከተማችን ያው እንደታወቀው ህብረተሰቡ ወይ ከተማውን ጽዳትና ውበት ለመጠበቅ ጥሩ ርብርቦች አሁን ላይ እየተሰሩ ቢሆንም በፊት ላይ ግን የነበሩ ድክመቶች፣ ከተማችን በጣም ውበቱ ያልተጠበቀ፣ በጣም ቆሻሻ ማጠራቀሚያ ያ እየተጣለበት ያስቸግር የነበረ ቦታ ነበር። አሁን ግን በአሉን በተቋቋመው አዲስ የማዘጋጃ ቤት አመራሮች የተሻለ ጽዳትና ውበት ለመስጠት ከተማችን ላይ የተሻለ ርብርብ እየተሰራ ይገኛል። እንዲሁም አሁን ከሚሰሩት ስራዎች አንደኛ የሚታየው አዲስ ቀበሌ 02 ቀበሌ አዲስ ነው። ይህ የጎርፍ ተፋሰስ መሰራቱ ለከተማችን ለቀበሌያችን የተሻለ ውበት ሊሰጥ ይችላል ብለን እንገምታለን። ምክንያቱም ቆሻሻዎች በዚህ በዲሽቦይ በተሰራው በሚሰራው ዲሽቦይ ቆሻሻዎች ወርዶ ይሄዳሉ። እነዚያን ቆሻሻዎች በአግባቡ ህብረተሰቡ መንገድ ላይ ዲሽቦይ ላይ ሳይጥል በአግባቡ በጎርፍ እየጠበጠ ሳይጥልም ደረቅ ቆሻሻዎችን በደረቅ ቆሻሻ ማጠራቀሚያ እያደረገ እንደዚሁም ፈሳሽ ቆሻሻዎችን ደግሞ በአግባቡ ይጠቀመ ከተማችን አሁን ለማስዋብ ጥሩ እድል አለው ማለት እችላለሁ። ህብረተሰቡ አሁን ይሄ ብቻ አይደለም የሽንዲ 02 ቀበሌ ነዋሪ፣ ከህብረተሰቡ የተሻለ ተሳትፎ ያስፈልጋል። አሁን ይሄ ራሱ የአንድ ጎጥ ማህበረሰብ ብቻ ነው አሁን ያለው እንጂ በሙሉ አልወጣም። ስለዚህ አጠቃላይ ህብረተሰቡ ወጥቶ በገንዘብም በጉልበትም አጠቃላይ አስተዋጽኦ አድርጎ ከተማችንን በተለይ ቀበሌያችንን የተሻለ ውበት ለመስጠት ርብር ማድረግ አለበት። እሺ፣ ስሜ አብዮት አስረስ እባላለሁ። የሽንዲ 02 ቀበሌ ነዋሪ ነኝ እና በቀበሌያችን ላይ እየተደረገና እየተሰራ ያለው ልማት በጣም እንቅስቃሴ ያለው ነው እንበል። ያው የሽንዲ 02 ነዋሪዎች ቡሬ በርጎጥ ለብዙ ጊዜ ተፋሰሶች ይሰሩልን የሚል ጥያቄ ነበረ። ወረዳውም ይሄን በማሰብና በመመልከት ጥያቄያቸው እንዲመለስና ቁፋሮውን ከህዝብ ሌላውን ማቴሪያል ከመንግስት በማድረግ ያው እየተሰራ ያለበት ሁኔታ ነው ያለ። ተፋሰስና ቁፋሮ ላይ ህብረተሰቡ ማንኛውም ህብረተሰብ ያው በስም ዝርዝር እየወጣ ቁፋሮውን ያካሂዳል። ሌላም ደግሞ የመንገድ ስራዎችን በተመለከተም ይሄ ጫካ ነበር፣ አብዛኛውን የአውሬ ሙያና የአንዳንድ ዱርዬዎች ሙያ ነበር እና ይሄ ዛሬ በልማትና በተለያየ ነገር መንገዱም ተመንጥሮ ግሊደርም ገብቶ ያው የጥርጊያ ስራ ሰርቷል። ጠጠር ያልተደፋበት ሁኔታ ነው ያለ እንጂ እና ይሄም እየተሰራ ነው ያለ። ልማታችን እየተከናወነ ነው ያለ ማለት ይቻላል። ህብረተሰባችንም የልማት አጋር ነው፣ ከልማት ወደ ኋላ ብሎ የማያውቅም። አንዳንድ ጥያቄዎች ሲነሱ ፈጠን ብሎ ያለመመለስ ሁኔታ ነበር። አሁን ከ2009 ወደዚህ እንኳን በጥንቃቄ በተሞላበት ጥያቄው እየተመለሰ ነው ያለው። ያው በአግባቡ እንደዚሁ ስብሰባ ላይ የሚነሱ ጥያቄዎች ወዲያው እየተመለሱ ከወረዳው የሚመጣው አመራር ወዲያው ጥያቄውን እየመለሰ ህብረተሰቡ እየቀሰቀሰና በክትትልና ቁጥጥር እንቅስቃሴ ሲደረግለት መንግስታዊ ቡድን የሚባል አለ፣ እሱ እየተከታተለ እንዲሰሩ ከተማቸውን ጥሩ ውበት ለመስጠት የህዝቡ አላማ አለው፣ እምነትም አለው።